የግድብ ሙሌት በስርዓት ላይ ከተገኙ የፌዴራል የስራ ኃላፊዎች መካከል አጠገቤ ደግሞ የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው ይገኛሉ። የእርሳቸውም የተሰማቸውን ስሜት እንደ አንድ ኢትዮጵያዊ ምን ተሰማቸው የሚለውን ደግሞ በአጭሩ የሚያጋሩ ነው የሚሆነው። ዶክተር እንኳን ደስ አሎት። መጀመሪያ እስኪ እዚህ ግድብ ላይ ስንቴ መጥተዋል? ራሱ በስንቴ ይህን ግድብ አይቶታል? አሁን ሁለተኛው ሙሌት የፈጠረበት ስሜት ምንድን ነው? ለኢትዮጵያውያን እንኳን ደስ አሎት አላችሁ መልእክት እንዲያስተላልፉ ድልስ። እኔም በጣም አመሰግናለሁ። የዚህ የኢትዮጵያ የታላቁ ህዳሴ ግድብ የሁለተኛ ዙር ውሃ ሙሌት ማጠናቀቂያ መርሃ ግብር ላይ በመገኘቴ ትልቅ ደስታ ተሰምቶኛል። እግዚአብሔርንም አመሰግናለሁ ለዚህ ያደረሰንን። ያው በዚህ አጋጣሚ ያው በብዙ ሚሊዮን የሚቆጠሩ ኢትዮጵያውያንን ወክዬ እዚህ የተገኘው ስለመሰለኝ ብዙ ነገር ይፈራረቅብኛል። አንዳንድ ጊዜ ሲቃ ይዘኛል፣ እንባ ይተናነቃል። ብዙ የተደበላለቁ ስሜቶች አሉኝ። በተለይ እዚህ ቦታው ላይ ሆነ ስትመለከት የሚሰሩ ሰራተኞችን ስታይ፣ ከግድቡ ጋር ያለውን እስከ ታች ድረስ የሚሰሩ ኢትዮጵያውያንን ስትመለከት፣ ወኔያቸው፣ ቁጭታቸው ይህ ሁሉ ስትመለከት ምነው እዚሁ በሆንኩኝ ሁሉ ያሰኛልና በዚህ አጋጣሚ ላባቸውን እንባቸውንና ደማቸውን ለግሰው ይህንን ግድብ እዚህ ያደረሱትን ኢትዮጵያውያንን ሁሉ በሀገር ውስጥም ያሉ በውጭ ሀገርም ያሉ ኢትዮጵያውያን ሁሉ ማመስገን እፈልጋለሁ። እንኳን ደስ አላችሁ ማለት እፈልጋለሁ። እንዳንድ ዜጋ፣ እንዳንድ ኢትዮጵያዊ ኩራት ይሰማኛል። እልህ፣ ወኔ፣ ቁጭት ብዙ ነገር ውስጤ ይፈራረቅ ነበርና ከጠዋት ጀምሮ እና ማለት እንግዲህ ውሃ ብቻ አይደለም፣ ቁልል ውሃ፣ የተገደበ ውሃ ብቻ አይደለም። እኔ ሳየው ሜሴጅ አለው፣ መልእክት አለው። ለጠላቶቻችንም መልእክት አለው፣ ለወዳጆቻችንም መልእክት አለው። በእንደዚህ አይነት ተግዳሮቶች ውስጥ ፈልቅቆ የወጣ የድል ጮራ ነው፣ የድል ብስራት ነው ዛሬ ለኢትዮጵያውያን የተበሰረው። ኢትዮጵያውያን ደግሞ ይገባቸዋል። በብዙ አይነት ሁኔታ ውስጥ ሆነው እዚህ ደረጃ ላይ ማድረሳቸው ለአንድ ልጅ እየተንከባከቡ ያሳደጉት የህዳሴ ግድብ ሙሌት ሁለተኛ ዙር ተጠናቆ በሚቀጥለው ደግሞ ከጥቂት ወራት በኋላ ያሉ ነገሮች አልቀው ኃይል ማመንጨት ሲጀምር ለኢትዮጵያውያን ከዚህ በላይ ትልቅ ደስታ የለም። የአንድነታቸው ማሳያ፣ የጥንካሬያችን ነጸብራቅ፣ የድንግል ሉዓላዊነታችን ሁሉ ማሳያ ነው እና በጣም ነው ደስ ያለኝ። በዚህ አጋጣሚ በራሳቸው አቅም፣ በራሳቸው ውሳኔ ሰጭነት፣ በራሳቸው ኪስ ማንም ሳይጠመዘዛቸው አንድን ፕሮጀክት አንድን ሀገራዊ ፕሮጀክት ከግብ ማድረስ ወይም ደግሞ የራሳቸውን ህልም ማሳካት ያልቻሉ ሌሎች የጥቁር ህዝቦችም ሆኑ ሌሎች በዓለም ላይ ያሉ ህዝቦች ከኢትዮጵያ ዛሬም እንደ ወትሮ ይማራሉ ብዬ ነው የማስበው። ማለት ብዙ ልንጠመዘዝ ተሞክረናል፣ ብዙ ተብለናል፣ ብዙ ተነግሮብናል፣ ብዙ ማስፈራሪያ በዙሪያችን በጣም ብዙ ጭፈራዎች ነበሩና ኢትዮጵያውያን በእልህ በቁጭት በጽናት እውነትን ስለያዝን ማለት ነው ማንንም መጉዳት ስለማንፈልግ በታሪካችን ማንንም ጎድተን አናቅም፣ ማንንም ለመጉዳት ሄደን አናቅም። ይህ የታሪካችን ክፋይ ነው፣ የታሪካችን ማሳያ ነው። ስለዚህ ዛሬም በዛው እሳቤ ሄደን ይህንን ግድብ እዚህ ደረጃ ላይ በማድረሳችን ትልቅ ደስታ ተሰምቶኛል። መልእክቱ ትልቅ ነው፣ ዓለም አቀፋዊ መልእክት ነው ያለው። ቅድም እንዳልኩ እኛ ወዳጆችም አሉን ጠላቶችም አሉ፣ እውነቱን ለመናገር ማለት ነው። ለሁሉም ግን ትክክለኛውን መልእክት ያስተላልፋል። መማር የሚችሉና መማር የሚፈልጉ ግን ከዚህ የታላቁ የኢትዮጵያ ህዳሴ ግድብ መማር ይችላሉ። በተለይም ደግሞ ይሄ በብዙ ፈተናዎችና ሁኔታዎች ውስጥ ፈልቅቆ የወጣ የድል ጮራና ብስራት ብዙ ነገርን ያስተምረናል ብዬ አስባለሁ። እጅግ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ ለማለት እፈልጋለሁ። ውስጤ የሚደበላለቁትን ስሜቶች የሁላችሁንም ስሜት ሰብስቤ ነው ውስጤ ስሜቶች እየተደበላለቀ ያለውና በጣም ደስ ብሎኛል። በጣም አመሰግናለሁ ዶክተር።